بوتين لورات زوجت سيادر جينا برون يا يوكرين سدست ميكانيزدنا هولت تانك شالك اوتشن مدام ساساتشونا ساوكو ماك ابتت على باتشو يا تشاينا وجنرال توراتشون ودى امريكا دميازم توزاتو በኤርዶዋን እጅ ጥምዘዛ ውስጥ የገባቸው ስዊድን ከባድ ተቃውሞ አስተናገደች። ሰላም ጤና ይስጥልን በአለም ዙሪያ ያላችሁ ቤተሰቦቻችን ይህ የሰሞነኛ ዓለም አቀፍ ወታደራዊ መረጃ ነው። ሰሞነኛ ልዩ ወታደራዊ ጥንቅሮች ጣፍጦ የሚሰናዱበት ማዕድ ነው። ታዲያ ገባ ብለው ከማዕዱ ይቋደሱ ስንል እንጋብዛለን። ሰብስክራይብ በማድረግም ቤተኛ መሆን ይቻላል እያልን እንሆ ወደ መረጃችን እንለፍ። የሩሲያ የዩክሬን ጦርነት መልሶ ማጥቃት በተባለው ምዕራፍ ላይ ቀጠለ ሲሆን አዳዲስ ነገሮች መሰማታቸውንም ቀጥሏል። በዚሁ የፑቲን ሀገር ሩሲያ 250 የዩክሬን ወታደሮችን መግደሏን ያሳወቀች ሲሆን ይሄም የመልሶ ማጥቃት ታክቲክ የተጠቀመላለው የዘለንስኪ ጦር ትልቅ ውድመት እንደሆነ ተነግሯል። ይህ በእንዲህ እንዳለ የሩሲያ ሚሳኤሎች ክምችቶች ሊሟጠጡና ሊያልቁ አይችሉም ሲል በዩክሬን የሆሎስ ፓርቲ ፓርላማ አባልና የፓርላማው የብሔራዊ ደህንነት መከላከያና መረጃ ኮሚቴ ጸሐፊ ሮማን ኮስቶንክ ትናንትና ሰኔ 4 በተደረገ ቃለ ምልልስ ላይ መናገራቸው ተሰምቷል። ባለስልጣኑ ተስፋ በቆረጠ አንደበት ባደረጉት ንግግር የሩሲያና የፑቲን ሚሳኤል ቁጥር በቀላሉ የሚገመት አይደለም ብሏል። እኔ ስለ ሩሲያ ሚሳኤሎች ብዛት መረጃ አለኝ ብቻ ሳይሆን ትክክለኛ ቁጥሮችም ጭምር አውቃለሁ ያሉት ባለስልጣኑ ከነልዩ አገልግሎታቸው ጭምር ስታቲክስ አለን ብሏል። እርግጥ ነው እኔ ቁጥሩን መግለጽ አልችልም፣ ነገር ግን ሩሲያ የበቂ ሚሳኤሎች ባለቤት ነች ማለት ይችላል። ከሁለት ወይም ከሶስት ጊዜ በላይ ሊመታን የሚችል ሀብት ነው ያላት በማለት ሮማን ኮስቶንክ ተናግሯል። በዚህም ዩክሬን የአየር መከላከያ ክምችቷን በበቂ ሁኔታ ማጠናከር አለባት ያሉት የፓርላማ አባሉ እንደዚሁም ዩክሬናውያን የአየር ጥቃት ማንቂያዎችን ሲሰሙ ወደ መጠለያዎች መሄድ አለባቸው ብለዋል። ሩሲያ አሁንም እኛን ለረጅም ጊዜ ልታሸበረን ትችላለች ያሉት ሮማን ኮስቶክ ሩሲያን የሚሳይል ክምችቶቿን ማሟላቷን ተናግሯል። አሁንም በትልልቅ ኢንተርፕራይዞች ላይ የሚጣሉ ማዕቀቦች ቢኖሩም ሌሎች ደግሞ እነሱን ሚሳይሎች ሊሰበስቡ ይችላሉ፣ ለዚህም ነው ሩሲያ አሁንም አቅም አላት የምለው ብለዋል። ከዚህም ባለፈ ሩሲያውያን ሚሳኤሎችን በእኛ ላይ የሚጠቀሙባቸውን በመለየት ሁሉንም አይነት ማምረት ይችላለሁ ሲል ኮስቶንክ ተናግሯል። አክለውም ጦርነቱ በቅርቡ አያበቃም ብለው እንደሚያምኑ ከፍተኛ ባለስልጣኑ ተናግሯል። ሰማያችንን ለመዝጋት የሚረዱን ተዋጊ ጄቶች ለማግኘት የሁሉንም ሀገር እንፈልጋለን። ከዚህ ባለፈም የራሳችንን ሚሳኤሎች ማምረት አለብን። በሩሲያ ግዛት ላይ ተጨማሪ የሼብኮኖ ሚሳኤል ጥቃቶች ማድረግ አለብን። በዚህ ያላበቁት ባለስልጣኑ ወደፊት ወይም ነገ ከሁሉም ነገር መልካም ይሆናል እያለን ህዝባችንን ማረጋጋት የለብንም። አይሆንም። ሁላችንም ከጎናችን እስክንቆም ድረስ ኢኮኖሚያችን ወደ ወታደራዊ ብቃት እስከንቀይረው ድረስ ድሉ ሩቅ ይሆናል በማለት ለዩክሬናንን ያልታሰበ መርዶ አሰምቷል። ባለስልጣኑ በዚህ ቃለ መጠይቃቸው ላይ ሰኔ 4 ጠላት በድጋሚ ዩክሬንን በሚሳኤልና በአይሮፕላኖች አጥቅቷል ሲሉ የራሽያን ጥቃት አውግዘዋል። የሩሲያ ወታደሮች ከሰሜን አቅጣጫ ወደ ዩክሬን 6 ሚሳኤሎችና 5 ሰው አልባ አይሮፕላኖችን ማሰማራታቸውንና ማጥቃት መጀመራቸውን የዩክሬን አየር ኃይልም ዘግቧል። አንድ የሩሲያ ሚሳኤል ባለፈው ዴፕሮስክ ግዛት ውስጥ ባለ 2 ፎቅ የመኖሪያ ህንጻዎችን መምታቱ ተነግሯል። በሌላ መረጃችን የኤርዶሃን መንግስት በስዊድን ላይ በፈጸመው እጅ ጥምዘዛ ምክንያት ከባድ የተባለ ተቃውሞ በስዊድን ስቶክሆልም እየተደረገ መሆኑ ተነግሯል። አሊያንስ ኔትወርክ የተባለው ተቋም በኔቶ ላይ ባዘጋጀው የተቃውሞ ሰልፍ ላይ በሺዎች የሚቆጠሩ ሰዎች መገኘታቸው ተገልጿል። በዚህ በሰልፉ ላይ በርካታ ፖለቲከኞች፣ ምሁራን፣ የዲሞክራሲና የሰብአዊ መብት ተሟጋቾች ታድመዋል። በርካታ ታዋቂ ሰዎችም ንግግር ያደረጉ ሲሆን በኤርዶሃን መንግስትና በስዊድን አሁናዊ ሁኔታ ላይ ተቃውሞ ተሰምቷል። ከተናጋሪዎቹ መካከል የአማር ኩርዲሽ ሴቶች ምክር ቤትና የዲሞክራሲያዊ የኩርድ ማህበረሰብ ማዕከል ተወካዮች ይገኙበታል። በዚህም ተናጋሪዎቹ የቱርክና የኤርዶዋን መንግስት ከቅርብ ቀናት ወዲህ ተቃውሟቸውን ለማስቆም ሁሉንም ነገር አድርጓል፣ ምክንያቱም በየቀኑ የጦር ወንጀሎችን የሚፈጽመው የሰብአዊ መብት ጥሰት የሚፈጽመው የቱርክ መንግስት እውነተኛ ፊቱ እንዲገለጥ አይፈለግም ብለዋል ሰልፈኞች። ሰልፉ የስዊድን ፓርላማ ፊት ለፊት የተደረገ ሲሆን በዋናነት የቱርክን መንግስት ተቃውሟል። ስዊድን የኔቶ አባልነትን ለማግኘት በሚል ለቱርክ መንግስት የኩርድ ወንጀለኞችን
አሳልፋል ትሰጥ መሆኑ ለዚህ ተቋሞ ዳርጓታል ነው የተባለው። በዚህ ሰልፍ ላይ የኩርድ አርቲስት የሆነው ሰርሃዶ መድረክ ላይ ወጥቶ ንግግር አድርጓል። በዚህም ስለመሰረቱት PKK ፓርቲ ሐሳቡን ሰጥቷል። PKK ድርጅት ወይም ፓርቲ ብቻ አይደለም፣ በሚሊዮን የሚቆጠሩ ተከታዮች ያሉት ሪዮት ዓለም ነው። ይሄንን ሰልፍ ተመልከት፣ በሺዎች የሚቆጠሩ ኩርድ ያሉኑ የውጭና የስዊድን ሰዎች አሉበት። ለዚህ ነው PKK ህዝብ ነው የምንለው ሰዎች እዚህ አሉ በማለት ተናግሯል። ከተናጋሪዎቹ መካከል ሌላኛው አብዱላ ኦክላን የዲሞክራሲና የእኩልነት ደጋፊ መሆኑን በመግለጽ ለዚህም የዓለም መሪ መሆናቸውንና PKK ዓለም አቀፍ ድርጅት እንደሆነም ገልጿል። እንደሚታወቀው ሜይ 3 ዓለም አቀፍ የፕሬስ ነጻነት ቀን ነው። ስዊድን ፓርላማ ሐሳብን በነጻነት የመግለጽ መብትን ለመገደብ ያለመ ህግን አጽድቋል። ይህም ከ1940ዎቹ ጀምሮ በሀገሪቱ ታሪክ ታይቶ የማይታወቅ ነው በሚል ተቃውሞ በርቶበታል። እንደ አውሮፓውያን አቆጣጠር ሰኔ 1 ቀን በስራ ላይ የዋለው ረቂቅ አዋጁን የቱርክን ፍላጎት ለማሟላት በሚል ያልታሰቡ ህጎችን ያጸድቃል ተብሏል። በመጨረሻ መረጃችን ቻይና ከአሜሪካ ጋር ልትገጥም እንደምትችል ፍንጭ ሰጠች። ዓለማችን በሚቀጥሉት ወራት ውስጥ የኒውክሌር ጦርነት ልታስተናግድ ትችላለች ያስባለው መረጃ ከቻይናው መከላከያ ሚኒስትር ሊ ቻንግፉ ተሰምቷል። ጀነራሉ ሀገራቸው ከአሜሪካ ጋር ጦርነት ብትገጥም ዓለም መቋቋም ማትችለው እልቂት ይሆናል ሲሉም መዘዙን ይፋ አድርጓል። ሚኒስትሩ ስልጣናቸውን ከያዙ በኋላ ትልቅ ግምት በተሰጠው የመጀመሪያ ይፋዊ ንግግራቸው አንዳንድ ሀገራት በኢሳ አህጉር የጦር መሳሪያ መታጠቅ እሽቅድምድም ይዘዋል ብለዋል። ጀነራል ሊ ቻንግፉ አሜሪካና ቻይና በሚያግባባቸው ጉዳዮች ላይ የጋራ አቋም ለመያዝ ዓለም በቂያቸው ነች፣ ካልሆነ ግን እልቂት ሊያስከትል የሚችል ጦርነት ከፊታችን አለ ብሏል። ቀደም ሲል የቻይና ጦር መርከብ በታይዋን ሰርጥ አደገኛ በሆነ ሁኔታ ከአሜሪካና ካናዳ የጦር መርከቦች ጋር ከመላተም ለጥቂት ነበር የተረፈችው ተብሎ ነበር። ቻይና ግን ለክስተቱ ሁለቱን ሀገራት ወቅሳለች። ቻይና አሜሪካና ካናዳ ሆን ብለው ጠብ የሚያጭር ተግባር ፈጽመዋል ብላለች። ሁለቱ የሰሜን አሜሪካ ሀገራት ደግሞ ዓለም አቀፍ ሕግ በሚፈቅደው መሰረት መርከቦቻችን በዓለም አቀፍ የውሃ ውስጥ እየቀዘፉ ነበር ብላለች። ባለፈው ህዳር ወር ላይ የቻይና መከላከያ ሚኒስትር ሆኖ የተሾሙት ሊ አሜሪካ የቀዝቃዛው ጦርነት አመለካከትን ታራምዳለች ሲሉ የተቹ ሲሆን ይህም ከፍተኛ የደህንነት ስጋትን የሚደቅን ነው ብሏል። ጀነራሉ የታይዋንን ሰርጥ ላይ ስላጋጠመው ክስተት ሲጠየቁ በቀጠናው የደህንነት ስጋት እየፈጠሩ ያሉት ከቀጠናው ውጭ ያሉት ሀገራት ናቸው፣ ካሉት ባሻገር ዝርዝር ነገር ከመናገር ተቆጥበዋል። በአሜሪካ ማዕቀብ ተጥሎባቸው የሚገኙት የቻይና መከላከያ ሚኒስትር ይህን ያሉት በሲንጋፖር በተከናወነው የኤሽያ ፓስፊክ ዓመታዊ የደህንነት ስብሰባ ላይ ሲሆን በዚህ ስብሰባ ላይ የአሜሪካው የመከላከያ ሚኒስትር ሎይድ ኦስተን ተሳታፊ ነበሩ። ጀነራል ሊ ማዕቀብ የተጣለባቸው እንደ አውሮፓውያን አቆጣጠር 2018 ላይ ከሩሲያ የጦር መሳሪያ ከተፈጸመ ግዢ ጋር በተያያዘ ነው። አሜሪካ ይህን በመቃወም በጉዳዩ ላይ ከቻይና ጦር ጋር ቀጥተኛ ንግግር ለማድረግ ብትጠየቅም ቤጂንግ ጥያቄውን ውድቅ አድርጋለች። ጀነራል ሊ ለቀጣይ 5 ዓመታት የቻይና መከላከያ ሚኒስትር ሆነው የሚቀጥሉ ሲሆን ተጥሎባቸው የሚገኘው ማዕቀብ ወደ አሜሪካ እንዳይጓዙ ያደርጋቸዋል። ከቅርብ ዓመታት ወዲህ የቻይና የታይዋን ይገባኛል ጥያቄ እንዲሁም በደቡብ ቻይና ባህር የድንበር ግጭት የዋሽንግተንና የቤጂንግ ግንኙነትን ካሻከሩ ጉዳዮች መካከል ተጠቃሽ ናቸው። ሰላም በምድራችን ላይ ይስፈን።